ከአምስት ዓመት በፊት የአርባ ስልሳ ቤቶችን በመገንባት የጀመረው የአርባ ስልሳ ቤቶች መርሃ ግብር በየሶስት ዓመቱ 20,000 ቤቶችን ለቤት ፈላጊዎች ለማዳረስ ዓላማ አድርጎ ነበር። ይሁን እንጂ መርሃ ግብሩ እስካሁን ቤት ማቅረብ የቻለው ከአንድ ሺህ ያልዘለለ ነው። ከስትራቴጂ አንጻር ስኬታማ ነን እንደ ኢንተርፕራይዝ። ከህዝቡ ፍላጎት ከተመዝጋቢ ፍላጎት አንጻር ግን አይደለንም። ይህንንም አውቀናል። ውስጣዊ ማሻሻል ያለብን ድክመቶችና ችግሮች አሉ። ውጫዊም ደግሞ ተግዳሮቶች ይሆኑብናሉ ማለት ነው። እነዛን ነገሮች አሁን ለይተን ስላወቅን አኮርዲንግሊ እንሄዳለን። ይህን በምንሰራበት ሰዓት ላይ ደግሞ እያንዳንዱ እንቅስቃሴያችንን ለተጠቃሚው፣ ምክንያቱም ተመዝግቦ የሚጠብቀን ተጠቃሚን ደግሞ ማርካትም ስላለብን በእያንዳንዱ እንቅስቃሴያችን ውስጥ ደግሞ ስራችን ውስጥ እነሱን ባሳተፈ መንገድ ስለምንሄድ በዛ ልክ ነው እየሄድን ያለው። ይህ በመሆኑም በ46 ቤቶች መርሃ ግብር ከተመዘገቡ 164,000 ቤት ፈላጊዎች 37,000 የሚሆኑት ውላቸውን አፍርሰዋል። ክራውና ሰንጋተር ያስተላለፍ ነው ጨምሮ አሁን በግንባታ ላይ ያለውን ስናደርግ ከስትራቴጂ አንጻር ውጤታማ ነን። ከፕሮግራሙ ከስትራቴጂ አንጻር ማለት ነው ውጤታማ ነን። አሁን ግን በወቅቱ በተደረገው ምዝገባ መሰረት ቁጥሩ ወደ 164,000 የሚሆን የ46 ተመዝጋቢ ነው የተመዘገበው። አሁን ወደ 37,000 የሚሆኑ ተመዝጋቢዎች እንትናቸውን አቋርጠዋል፣ ውለታቸውን አቋርጠዋል። ቀሪዎቹን ባለድለኞች ደግሞ ተጠቃሚ ለማድረግ አሁን እንግዲህ በጥቅምት ወርና ቀጣይ በሁለት ወር ጊዜ ውስጥ ደግሞ ባልዘለለ ጊዜ ውስጥ ደግሞ የምናስተላልፋቸው ቤቶችን ስንጨምር አጠቃላይ ወደ 40,000 ተጠቃሚ እናደርጋለን። ሊተላለፉ ዝግጁ የሆኑት ቤቶች ከ7 እስከ 18 ፎቆችን የያዙ ሲሆን ዘመናዊ አሳንሱሮችም የሚገጠሙላቸው ናቸው። ሊፍት፣ ጋርቤጅ ሹት ወይም የቆሻሻ ማስወገጃ የምንላቸው እንደዚህ የመሳሰሉ እና ኤሌክትሮሜካኒካል የሆኑ ስራዎች ናቸው ያሉት የቀሩት። የማጠናቀቂያ ስራ የመጨረሻው ደረጃ ላይ ነን ያለ ነው። የማጠናቀቂያ ስራ እየሰራን ነው። የቀሩ ትንሽ ነገሮች ስላሉ እንጂ እየተጠናቀቀ ያለ ሳይት ነው። ኢንተርፕራይዙ ቀድሞ ባስተላለፋቸው የክራውንና ሰንጋትራ መንደሮች ከ50% በላይ የሚሆኑት ድለኞች የቤታቸውን ውስጠኛ ክፍል አፍርሰው በሚፈልጉት መልኩ ያዘጋጁ በመሆኑ በቅርብ የሚተላለፉት ቤቶች የወጭ ብክነትን ለማስቀረት ከቤት ድለኞች ጋር በመክክር እንደሚሰራ ተገልጿል።